ቅዱስ ገብርኤል ነው። ስለዚህ እልል ያለን እግዚአብሔርን ያመሰግን ያመሰግናችሁ። ታላችሁ ተለከለ የመጣችሁ ያለን ደግሞ እግዚአብሔርን እናመስግንምሆ ልባላት ታውይ ታላተጽዮን ወጣች ጊዜ እልል ያለ እግዚአብሔርን ያመሰግን ነበረ። እግዚአብሔር ይመስገን። ያመሰግን ያለን መጽሐፍ ቅዱሳዊ ነው። ወንድ ምእመናን ወምእመናት አባቶቻችን ቅዱሳኑን አመስግኖ ለላለቱን አመስግኖ ከወረዋል ከዚህ ዓለም እሳት ከዚህ ዓለም ፈተና መከራ ወጥተዋል። እኔና እናንተም ከዚህ ዓለም ፈተና መከራ ችግር ልንወጣ የምንችለው እግዚአብሔርን ስናመሰግን ነው። እልል እያልን እግዚአብሔርን እያመሰግን Thank you.